ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ ጌች ነኝ ከኢትዮ ጌች ቲዩብ። እንደተለመደው ዛሬ ቪዲዮ ይዤላችሁ ቀርቤያለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ረሲቨር ላይ ነው። እንግዲህ አሁን ማሳያችሁ ረሲቨር ችግሩ ቡት ብሎ ነው የሚቀረው። ረሲቨሩ ቡት ብሎ ወደሚቀጥለው ስቴጅ መቀጠል አልቻለም። እነዚህ አይነት ችግሮች ሲኖሩ እንዴት ማስተካከል እንደምንችል አሳያችኋለሁ። በአብዛኛው ጊዜ እንደዚህ ቡት ብሎ ሲቀር ቀጥታ አሁን ከምታዩት ችግር ጋር የተገናኘ ነው የሚሆነው። ስለዚህ በቀጥታ እዛ ቦታ ላይ በመሄድ አብዛኞቹ ረሲቨሮች ማስተካከል ትችላላችሁ ማለት ነው። ስለዚህ ቡት ብሎ የሚቀር ረሲቨር ሲያጋጥማችሁ አሁን በምታዩት መንገድ ማስተካከል ትችላላችሁ ማለት ነው። ከዚህ በፊት እንደነገርኳችሁ ይሄ የዩቲዩብ ቻናል 100% ጥገና ላይ ያተኮረ ነው። ስለዚህ እንደዚህ አይነት ቪዲዮዎች በሚሰሩበት ጊዜ እንዳያመልጣችሁ ሰብስክራይብ ማድረጋችሁን፣ የደውል ምልክቱን መንካታችሁን፣ ቪዲዮን ከወደዳችሁት ደግሞ ላይክ ማድረጋችሁን፣ ይጠቅማል ብላችሁም ካሰባችሁ ለጓደኞቻችሁ ለሌላ ሰዎችም ሼር ማድረጋችሁን እንዳትረሱ። ስለዚህ በቀጥታ ወደ ረሲቨሩ ልውሰዳችሁና እንዴት ማስተካከል እንደምንችል የት ቦታ እንደሆነ ችግሩ እንመለከታለን ማለት ነው። ተከታተሉ። ቡት ብሎ ሲያስቸግር የነበረው ረሲቨር ያልኳችሁ ይሄ ረሲቨር ነው። ለረሲቨሩ ፓወር ንስትና የሚያሳየውን ችግር እንመለከታለን ማለት ነው። ረሲቨሩ ላይ የሚገኘውን ስዊች ፓወር ኦን እናደርግ። እሺ፣ ረሲቨሩ ተነስቷል። እንግዲህ እንዳነሳሱ ቡት ብሎ ነው የሚጀምረው ረሲቨሩ ስታይሉ። ነገር ግን ይሄ ቡት የሚለው ጽሁፍ በ15 ሰከንድ ውስጥ ሲኩዌንሱን ጨርሶ የዲስፕሌው ላይ የምናገኘው ጽሁፍ ወደ ቁጥር መቀየር አለበት። ያ ማለት የቻናል ወደ ቻናል ቁጥር መግባት አለበት። ነገር ግን ይሄ ቡት የሚለው ጽሁፍ በጣም ለረጅም ደቂቃ ነው እዚህ የሚቀመጠው፣ እየጠፋ አይደለም ይሄ ቡት የሚለው ጽሁፍ። ረሲቨሩን ፓወር ብነካካ ምንም አይነት ለውጥ የለም። እስካሁን ከቡት መውጣት አልቻለም። ለረጅም ሰዓት ብንጠብቀውም ቡት ከሚለው ሲኩዌንስ ውስጥ መውጣት አልቻለም ማለት ነው። ስለዚህ ይሄ ረሲቨር ችግር አለበት ማለት ነው። ወደ ውስጥ ገብተን ያለውን ችግር እንመለከታለን ማለት ነው። ረሲቨሩን ፈተናል። እንደምት ፓወር ሰፕላይ ሴክሽን ላይ ትልቁ ካፓሲተር አብጦ ይታየናል። እንግዲህ ይሄ ካፓሲተር 5 ቮልቴጅ ወጪ ተደርጎ 5 ቮልቴጁን ፊልተር የሚያደርግልን ካፓሲተር ነው። እንግዲህ ይሄን 5 ቮልቴጅ የምንፈልገው ወደ ሜን ቦርድ ተልቆ ሜን ቦርድ ላይ ሜን አይሲያችን ወይንም ሲፒዩ የሚባለው አይሲ ይሄን 5 ቮልቴጅ ይጠቀማል። አሁን ባለው ሂደት ግን ፒውር ያልሆነ ዲሲ ወይንም በትክክል በካፓሲተሩ ፊልተር ያልተደረገ ዲሲ ስለሆነ ወደ ሜንቦርድ ሄዶ ለፕሮሰሰር አይሲው እየደረሰው ያለው። ፕሮሰሰር አይሲው ደግሞ ፒውር ባልሆነ ዲሲ እየሰራ ስለሆነ ፕሮሰሰሩ ፕሮግራሙ ካለበት ቦታ ላይ ፕሮግራሙን አስነስቶ ራን ለማድረግ ይቸገራል ማለት ነው። ስለዚህ ለዛ ነው ቡት ብሎ የቆየብን፣ ምክንያቱም 5ቱ ቮልቴጅ ለሚፈለጉ ቦታዎች በትክክል እየደረሰ ስላልሆነ ማለት ነው። ስለዚህ ይህንን ካፓሲተር ቀይረን እንመለከታለን። ከዛ በኋላ ያለውን ለውጥ እንመለከታለን ማለት ነው።
ተመለከቱት ካፓሲተሩን ቀይረናል ቦርዱን ወደ ነበረው ቦታ መልሰን አስነስተን መለከታለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ ማድረጋችሁ እንዳትረሱ፣ ሰብስክራይብ ማድረጋችሁን ቪዲዮ ከተመቻችሁ ለሌላ ሰው ሼር ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ቻው ቻው።